بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه والتابعين أجمعين. وبعد، أيها الإخوة والأخوات، السلام عليكم ورحمة الله وبركاته. بارك الله فيكم وجمع شملكم في مثل هذه البقعة المباركة وفي هذا المسجد بيت الله. اللهم كما جمعتنا مع هذه الوجوه الطيبة فاجمعنا معهم في مستقر رحمتك، واغفر لنا وارحمنا وأنت خير الراحمين. اللهم لا علم لنا إلا ما علمتنا إنك أنت العليم الحكيم. የተከበራችሁ ወንድሞች፣ በቅድሚያ አላህ ሱብሓነሁ ወተዓላ በሰላም አክርሞ በሰላም በዚህ አይነት ሙናሰባ አገናኝ ጌታ ምስጋና እያቀረብን፣ አምና በዚሁ ሳምንት አካባቢ ለተወሰኑ ደቂቃዎች እንደሆን ተገናኝተንና ተወያይተን ነበር። ከዛ ወዲህ ብዙ የተለያዩ ሁኔታዎች ተከስተዋል። እድሜ ያለቀባቸው ሂደዋል። እኛን ደግሞ አላህ ሱብሓነሁ ወተዓላ አሁን ትልቁ እንግዳ ከትልቁ በር እንድንደርስ አድርጎናል። በሰላም አድርሶ በሰላም አስጨርሶ ተሚቀበላቸው ያደርገን እያል ያው ቀደም ሲል በመግቢያው እንደተጠቀሰው ወቅታዊ በሆነው ጉዳይ ያው በረመዳን ዙሪያ እንድነጋገር ነው የተነገረኝ። አላህ ሱብሓነሁ ወተዓላ እንዲወፍቀንና ይህንን ታላቅ እንግዳ አክብረን መቀበልና እሱ የሚፈልገውን መስተንግዶ መስጠት ለእኛ እጅግ ጠቃሚ አስፈላጊ ስለሆነ በዚህ ዙሪያ መነጋገሩ ጠቃሚ ነው። እንደሚታወቀው እንግዲያም እንድናከብር ታዘናል በዲናችን። ማን ካነ ዩእሚኑ ቢላሂ ወልየውሚ ልአኺር ፈሊኩሪም ضይፈህ ይላሉ ረሱል ዓለይሂ ሰላቱ ወሰላም። በአላህና በመጨረሻ ቀን የሚያምን እንግዲያውን ያክብር። እንግዲያ ሲባል በተለምዶ ያው የሰው ልጅ ብቻ አይደለም። ይህ እንግዲህ የተለያዩ እንግዶችም አሉ፣ የማይታዩ እንግዶች ማለት ነው። ስለዚህ ረመዷን በአመት አንድ ጊዜ መጥቶ የሚሄድ በመሆኑ እንግዲያ ይባላል። እሱ እኛን ሊዘይረን ሲመጣ እኛ ደግሞ ባለን አቅም በአክብሮት ተቀብለን በአክብሮ መሸኘት ከቻል አላህ ሱብሓነሁ ወተዓላ ለእኛ ስጦታ ችሮታና ሽልማት ይዞ ነው እንዳ የሚልክልን የዛ ተጠቃሚ መሆን እንችላለን። እንግዲህ አሁን ካላከበርንና ካላስተናገርን ግን ተወቃሽ ልንሆንም እንደምንችል መዘንጋት የለበትም። ረመዷን እርግጥ የተለመደ ነው። በሱ ዙሪያ የሚባሉትም ሀዲሶች ብዙ ጊዜ ደጋግመን ሰምተናቸዋል። ግን ተዝኪር አስፈላጊ ነው። በዛሬው ዕለት ራሱ ኹጥባዎች በእሱ ዙሪያ ነው ብዙ ያወሩት እና ያን ነገር ወዘክር ፈኢነ ዚክራ ተንፈዑል ሙእሚኒን እንዳለው አላህ ሱብሓነሁ ወተዓላ ያወቅነውንም ነገር ቢሆን ሰው ልጅ ሲያድር ይዘነጋል፣ እንደ ልማድ እንደ ባህል ይታያል። ያ እንዳይሆን አላህ ያከበረውን ነገር ማክበር አስፈላጊ ነው። ወመን ዩዓዚም ሻኢረላህ ፈኢነሃ ሚን ተቅወል ቁሉብ እንዳለው አላህ ያከበራቸውን ነገሮች የሚያከብር ሰው ከልቡ ውስጥ የጌታ ፍራቻና አክብሮት የተዘገበለት መሆኑን ያመለክታል ይላል። አላህ እንደሚታወቀው ሁሉን ነገር ፈጥሯል።
ከፍጥረታት መካከል ደግሞ የፈለገው በተለያየ ደረጃና ማዕረግ መርጧል እና ተመረጣቸው ወራቶች መካከል በዋነኝነት የሚጠቀሰው ረመዳን ነው። ከሁለት ወር ቆይታ በኋላ ደግሞ ዙልሂጃ ይመጣል። ስለዚህ ረመዳን አላህ ሱብሓነሁ ወተዓላ ከብዙ ወራት መካከል አንደኛ የቁርአን መውረጃ ወራት በማድረግ፣ ሁለተኛ ቀናቱን በመጦምና ሌሊቶችን በመቆም የሚገኘው ደረጃ አመት እስከ አመት ያለፈውን ስህተትና ድክመት ማረሚያና የአላህን ምህረትና ጸጋ ማፈሻ አድርጎ መድቦታል። ይህንን ወር በአግባቡ ተቀብሎ የሚያስተናግድ ሰው በአላህ ዘንድ ትልቅ ትሩፋትና ጸጋ እንደሚያገኝ እና ጾም ወደሚለው ስንገባ በጥቅሉ ጾም ለምንድን ነው የታዘዘው? አላህ ሱብሓነሁ ወተዓላ በአጠቃላይ ለእኛ የሚጠቅመውን ሁሉ ነው የሚነግረን፣ የሚጎዳንን ሁሉ ደግሞ ይከለክለናል፣ ያስጠነቅቀናል። መጾም ማለት መራብ መጠማት ነው። አላህ ሱብሓነሁ ወተዓላ ፈለቀ ለኩም ማ ፊል አርድ ጀሚዓ እንዳለው በምድር ላይ ያለን ነገር ሁሉ ለእናንተ መጠቀሚያና መገልገያ እንዲሆናችሁ ብሎ ነው የፈጠረላችሁ። ኩሉ ሚማ ረዘቅናኩም ወሽኩሩ ሊላሂ ኢን ኩንቱም ኢያሁ ተዕቡዱን፣ ከሰጠናችሁ ሲሳይ በልታችሁ እኛን ማመስገን አለባችሁ፣ ይህን ካደረጋችሁ የእኛ ታማኝ አገልጋዮች መሆናችሁ ነው ይላል። ይህን ብሎ እያለ እንደገና ጾም ጹሙ ይለናል። ጾም በጾም ምንድን ነው ጥቅሙ? ምንድን ነው ፋይዳው? ላላወቀው ሰው ሳይቸግረው መቸገር መራር መድከም ማለት ነው። ለምንድን ነው የሚል ጥያቄ በሚነሳበት ጊዜ አላህ ሱብሓነሁ ወተዓላ በዚህ በጾም ውስጥ ብዙ ፋይዳዎች እንደሚገኙ ነው የሚጠቁመን። ከነዛ ዋነኛውና በጣም ጎልቶ የሚታየው ተቅዋ የሚል ነገር ያወርሰናል። ኩቲበ አለይኩም ሲያም ከማ ኩቲበ አለለዚነ ሚን ቀብሊኩም ወኢያኩም ከማ ኩቲበ አለለዚነ ሚን ቀብሊኩም ለአለኩም ተተቁን ይላል ሱረቱል በቀራ ላይ። ጾም በእናንተ ላይ ግዴታ ሆኖ ተደነገገ፣ ቸል የማይባል ግዴታ አድርገን መደብ ነው ይላል። ለምን? ለአለኩም ተተቁን፣ እናንተ በእሱ አማካይነት ትጠነቀቁ ዘንዳ አላህ ከሚጠላው ነገር እንድትርቁና ከመጥፎ ነገር እንድትጠበቁ ሲባል ጾም ተጻፈባቸው ይላል። ስለዚህ ዋናው ዓላማ ምንድን ነው? ተቅዋ የሚባል ባህሪ እንዲያላብሰን ነው። እሱ የሚመጣው በየአመቱ ማለት ነው። የተቅዋ ኮርስ ሊሰጠን አላህን መፍራት የሚባለው ነገር ቀላል ነገር አይደለም። አላህን የፈራ ሰው ያዘዘውን በአግባቡ ይፈጽማል፣ የከለከለውን ይከለከላል፣ የመከረውን ይቀበላል፣ የነቢዩን ፈለግ ይከተላል። ይህን ካደረገ ደግሞ የተፈጠረለትን ዓላማ ተረዳ ማለት ነው። በዚህ መልክ ህይወቱን የመራ ሰው በዱንያም ከመጥፎ ነገር ሁሉ ይጠበቃል። ለምን? ከሁሉም በፊት ጌታው ጋር ይተዋወቃል፣ ይታረቃል። ጌታው ጋር የተስማማና የታረቀ ሰው መጥፎ ነገር ሁሉ አይመጣበትም ማለት ነው። እንደገና ጥንቃቄ የተሞላበት ሰው ከፍጡሩም ጋር በሆነ ባልሆነው አይጋጭም፣ አይናጭም፣ ቁጥብና ስልጡን ነው የሚሆነው። ስለዚህ በሆነ ባልሆነው ከማንም ጋር ከመጋጨትና ተመፋለም ይጠብቀሃል ማለት ነው። ስለዚህ ኢዛ ካነ የውሙ ሶሙ አሃዱኩም ፈላ የርፉት ወላ የፍሱክ ፈኢን ሰአበሁ አሃዱን አው ቃተለሁ ፈሊየቁል ኢኒ ሷኢም ኢኒ ሷኢም። የአደብ ወር ነው፣ የሶብር ወር ነው። ጾመኛ በምትሆኑበት ጊዜ በሌላ ጊዜ እንደምትሆኑት አይነት ባህሪ ሊኖራቸው አይገባም ይላል። ፈላ የርፉስ አሳፋሪ ጸያፍ ነገር እንዳይሰራ፣ ወላ ይቻል ብልግና ነገር እንዳይዳፈር። እነዚህ ነገሮች በማንኛውም ጊዜ ክልክል ናቸው፣ በረመዷን ደግሞ የበለጠ ይከለከላሉ፣ ይጠላሉ ማለት ነው። አንድ አላዋቂ ሰው ተነስቶ በአንተ ላይ ተጠዋውል ቢሆን
መጥቶ ቢሰድ ሊሰድብህ ወይም ሊደበድብህ ቢቃጣ ምንም አንተ በቂ ጉልበት እንኳ ቢኖርህ ምላሽ ልስጠው አትበል። ፈሊየቁል ኢኒ ሷኢም፣ እኔ ትልቅ እንግዲህ አባፌ ውስጥ አለ እኔ ጾመኛ ነኝ ብለህ ትዕግስት አሳይ ይላል ማለት ነው። ይሄ መልእክት እንግዲህ ትልቅ መልእክት ነው። አንድ ሰው ሙስሊም የሆነ ሰው ጉልበት እያለህ ምናልባትም ከአንተ ያነሰ ሰው መጥቶ ቢያፈጥና ቢያንገራጥጥ ዋጋን እሰጥሃለሁ እንዳትል እንደሌላው ጊዜ ማለት ነው። እኔ ጾመኛ ነኝ፣ ጾመኛ ባልሆን ኑሮ ለአንተ አላንስም ነበር እንደማለት ነው። ይህም በምትለው ጊዜ እሱ ሙስሊም ከሆነ ትልቅ መስተንግዶ ነው ይሄ ማለት ነው። ጾመኛ ነኝ ሲል እኔ ስለ ነገሩ ጾመኛ አልነበርኩም እንዴ ለካ ተሳስቻለሁ ብሎ ለጥላትህ እንኳን ምክርና ተግሳጽ ትሰጠዋለህ ማለት ነው። ሌላው ቀርቶ እምነት የሌለው ቢሆን እንኳን ይሄ እንደ የመጣብህ ሰውዬ ካፊር እንኳ ቢሆን እኔ ጾመኛ ነኝ በምትለው ጊዜ ልዩ ስሜት ነው የሚያሳድርበት። እውነትም የእነዚህ ሙስሊሞች እኮ ሃይማኖት ምን አይነት ጨዋ ሃይማኖት ነው! ጾመኛ በሚሆኑ ጊዜ እኮ ከማንም ጋር መጋጨት እና እንትን ማለት እንኳን አይፈልጉም። እንደዚህ ነው ጾም ማለት የሚል ግንዛቤ ያሳድርበትና እስላም ታላቅነት የሚረዳበት አጋጣሚ ይመጣል ማለት ነው። ይህ ሰውዬ በአቅሙ በጉልበቱ በሁሉ ነገር ከኔ ያላነሰ ሆኖ እያለ አሁን ጾመኛ በመሆኑ ብቻ የታገሰኝ ምን አይነት ሃይማኖት ነው ይልና ትኩረቱ ይሳባል። ምናልባትም በእጅ አዙር ዲዕዋ ሆነ ማለት ነው፣ ዲንህን አስከበርከው። ስለዚህ ረመዷን ዋናው ተቋን ነው ሊያወርሰን የሚመጣው፣ ጥንቁቅነትን፣ ቁጥብነትን፣ አዳብ የተሞላብን መሆን አለበት። በሌላው ሀዲስ ኢዛ ካነ የውሙ ሶውም የአሃዲኩም ፈሊየሱም ሰምዑሁ ወበሶሩ፣ አንድ ሰው በጾም ጊዜ ሆዱ ብቻ አይደለም ወይም አፉ ብቻ አይደለም መጾም ያለበት፣ አይንም ይጦማል፣ ጆሮም ይጦማል፣ እግርም ይጦማል፣ እጅም ይጾማል አሉ። ማለት ምንድን ነው? ጾመኛ የሆነ ሰው ልቅ መሆን የለበትም። እግርህም ወደማይፈቀድ ቦታ ማዝገብ የለበትም። ለቁም ነገር ብቻ ነው መንቀሳቀስ ያለብህ ማለት ነው። እጅህም የማይፈቀድ ነገር መጨበጥ የለበትም። አይንህም የማይፈቀድ ማትኮሮ ማየት የለበትም። ጆሮም መጥፎ መስማት የለበትም። ያኔ የተሟላ ይሆናል ጾምህ ማለት ነው። አለበለዚያ መን ለም የዲዕ ቀውለ ዙር ወላ አመለ ቢህ፣ ውሸትን እና ሐሰትን ወስላታ ነገርን ያልተወ ሰው ጾመኛ ነኝ ብሎ ፈለይሰ ሊላሂ ሐጀቱን ፊ አን የዲዐ ጠዓመሁ ወሸራበ፣ መብላትና መጠጣቱን ብቻ ትቶ እየተራበና እየተጠማ መዋሉ ሌሎቹን ነገሮች እስካልተጠነቀቀ ድረስ የእሱ መራብና መጠማት አላህ ዘንድ ትርጉም የለውም። ስለዚህ ጾማችን ጤናማ እስላማዊና ስነ ስርዓት የተላበሰ መሆን አለበት። ያኔ ነው ውጤቱ እናገኝ የምንችለው ማለት ነው። ጾም አላህ ሱብሓነሁ ወተዓላ በጣም ከሚወዳቸው ዒባዳዎች ነው። በመሆኑም ተአርካን አልእስላም በአራተኛ ተራ ቁጥር ላይ ይገኛል። እንደ ማንኛው ተራ ነገር ወይ ሙስተሀብ ሱና ሙአከድ ወይም ደግሞ ዋጅብ በሚባል ደረጃ ሳይሆን ሚን አርካን ልእስላም፣ የእስላም ዋና ማዕዘናት እንደምታወቀው አምስት ናቸው። ቡኒየ ልእስላም አላ ኸምስ፣ እስላም የተገነባው በአምስት መሰረት ማዕዘናት ላይ ነው። ሸሃደት አላ ኢላሃ ኢላላህ፣ ከነዛ የመጀመሪያውና ዋነኛው ከአላህ በስተቀር ትክክለኛ አምላክ የሚለውን ቃል መመስከር። አምልኮ ሊሰጠው የሚገባ ካለ በዓለም አንድ አላህ ብቻ ነው። ከሱ ውጭ አሉ ግን አላዋቂዎች እንኳን አምላክ ቢሏቸውና ቢያመልኳቸው ከንቶዎች ናቸው። ከአላህ ውጭ ምንም አይነት አምላክ የለም ማለት ነው። ከዚያም መሐመድ የአላህ መልእክተኛ መሆናቸውን ከዚሁ ጋር አያይዞ መመስከር። ሁለተኛ ኢቃሙ ሶላት የሚለው ነው የሚመጣው።
ሶላትን አስተካክሎና ስርዓቱን አሟልቶ ጊዜውን አክብሮ አዘውትሮ መስገድ ሁለተኛው ተራ ቁጥር ይይዛል ማለት ነው። ከዛም ኢታኡ ዘካት ግዴታ መስዋዕትን መለገስ። አላህ ሀብት ጸጋ የሰጠው ሰው ከአመት እስከ አመት ተርፎ የሚቀመጥ ገንዘብ ካለው ከዛ ከገንዘቡ የአንድ አራተኛው ኑሮ 40 ሺህ ብር ቢኖረው ተቀማጭ የ40 ሺህ አንድ አራተኛው ስንት ነው? 4 ሺህ ነው። የ4 ሺህ ሩብ 1 ሺህ በየ40 ሺህ 1 ሺህ ለሚስኪን ለተቸገሩ ለየቲሞች ለደካሞች ወገኖች ትጠይቅበታለህ ማለት ያኔ ብዙ የሰጠህን ጌታ ጥቂት በመመለስ ሹክሩን ትመልስና ጌታ ጋራ ትተዋወቅና ትታረቅበታለህ ማለት። ይሄ ሶስተኛው ተራ ቁጥር ሲይዝ አራተኛ ጾም ረመዳን የሚለው ይመጣል ማለት ነው። የረመዳን ወር ጾም ረመዳን ወር ጾም እንግዲህ ፈጣኢሉ በእውነቱ ባጭር ጊዜ ከዚህ እስከዚህ ብሎ ለመግለጽ ያስቸግራል። ከብዙ በጥቂቱ ለማስታወስ ነው መወድ። ረመዳን አላህ ሱብሃነሁ ወተዓላ ኩቲበ አለይኩም ሲያም እናንተ ላይ መጾም ግዴታ ሆኖ ተመድቦባችኋል ማለቱ በማያወላዳ መልኩ አንድ ሰው ቢፈልግ ሊጾም ቢፈልግ ሊተወው እንደ ቀላል የሚታለፍ ነገር ሳይሆን አማራጭ ያለው ግዴታ አድርገን መድበንባችኋል። የኢማን መፈተኛ ነው ማለት ነው። ጾምን የማይጾም ሰው ኢማን አለኝ ለማለት አያስደፍርም። ለምን? ሰው በተፈጥሮ ራሱን ወዳድ ራሱን ከመውደድ የተነሳ ለራሱ የሚያስደስትን ነገር ሁሉ መስራት ልማዱ ነው። አቅሙ የፈቀደውን ያህል መብላት፣ መጠጣት፣ መልበስ፣ ማጌጥ ይሄ ሁልጊዜ ፍላጎቱ ነው ማለት ነው። ይሄን ነገር ማጣትና ማጓደል አይሻል። ግን አላህ ሱብሃነሁ ወተዓላ እስቲ 11 ወር ሙሉ በፈለከው ሰዓት በሌትም በቀንም ስትበላ ስትጠጣ ስትደሰት ከርመሃል ለኔ ብለ እስቲ ለአንድ ወር ያህል እንኳን ቀንቀኑን ብቻ ለሊቱን ሳይጨምር ቀንቀኑን ብቻ ተምግብ ተቆጠብልኝ ብሎ አላህ ጥያቄ ያቀርባል ማለት ነው። ያኔ እንዴት አድርጌ ነው የተወሰነ ሰዓትስ ቢሆን ምራበው ያለው ያንተን ፍላጎት ያንተን ትእዛዝ ተማክበርስ የራስን ፍላጎት ማስቀደም መርጣለሁ እንደማለት ሆነ። ያኔ አመፀኛ ይሆናል ማለት ነው፣ ተፈተና ይወድቃል። አይ አንተን የሚያስደስትህ እስከሆነ ድረስ ራብና ጥማቱ ቢጎዳኝም ምንም አይደለም ለአንተ ብዬ ብቸገር ደስ ይለኛል ብለህ ያንተን ፍላጎት ወደ ኋላ አድርገህ የእሱን ጥያቄ ያከበርክ እንደሆነ ያኔ አላህ ደግሞ ለወዳጆቹ የደገሰውን መስተንግዶና ሽልማት ይሰጥሃል ማለት ነው። እና አለይከ ቢሶም አሉት አንድ ሰሃቢ፣ እንደው በጣም ተዒባዳ ሁሉ ጠቃሚ ተአቋራጭ እንደ ቶሎ ጌታ ጋር የሚያስታርቅ ዒባዳ ምንድን ነው ብለው ይመክሩኛሉ። ለስጠይቃቸው አለይከ ቢሶም ፈኢነሁ ላ ዒድለ ለህ፣ ሶምን የሚወዳደር ወደ አላህ ቀረቤታ የሚሰጥ ዒባዳ የለም። ጾምን በተቻለ መጠን ያው ረመዳንም ብቻ ሳይሆን በሌላም ጊዜ በተለያዩ ሙናሰባዎች አላህ ሱብሃነሁ ወተዓላ በመረጣቸውና በወደዳቸው ሙናሰባዎች የሚጾሙትን ጾሞች ሁሉ አብዛ። ያን ባደረግ ቁጥር አላህ ዘንድ ያለው ደረጃ ከፍ ይላል ብለውታል። በሌላም በኩል ኩሉ አመል ኢብኒ አደም ለህ፣ የአደም ልጅ የሚሰራው ስራ ሁሉ ለሱ ለራሱ ነው ይላሉ ሐዲስ አልቁርሲ። እለሶ ተጾም በስተቀር እንግዲህ እንደሚታወቀው ማንኛውም ዒባዳ የተባለ ሁሉ ለአላህ ተብሎ ነው መሰራት ያለበት። ከአላህ ውጭ ከተሰራ ዒባዳ ሽርክ ነው የሚሆነው። እንደዛ ሆኖ እያለ የጾሙን ክብርና ማዕረግ ከፍ አድርጎ ለማሳየት አላህ ምን አለ? ሁሉ በአመል ኢብኒ አደም አለው፣ የአደም ልጅ ስራ ሁሉ ለራሱ የሚጠቅመው ነው። ብሰራ በዚህ ነገር እጠቀማለሁ ብሎ አጅር ለማግኘት ወይም ደግሞ ወንጀሉን ለማሰረዝ ብሎ ለራሱ የሚያደርገው ነው። እለሶም ጾም ብቻ ሲቀር ይላል ፈኢነሁ ሊ፣ ጾምማ የእኔ የግሌ ነው፣ ጾም የግሌ የራሴ ነውና እኔ ነኝ የማውቀው
هجروا بني هلو تولو أي لك ما يدك كاملا وأنا أجزي به فصوم يمكبون أن يمدنا من داء أن ينعم من الداء ليلة ونس عبادة تسرتو من نبي من الداء التي سنجي غين ما نندي صوم فصوم بتامي تلي يبوتان له مالتا سرزي ليلو تشو عبادة وش من جاء بالحسنة فلهو عشر أمثالها ملكام نقر يسر راسه አንድ ባንድ 10 ይመዘገብለታል እንደ መነሻ ትንሽ ነው ከተባለ ለምሳሌ አንድ ረካ ስትሰግድ 10 ረካ እንደሰገድክ ነው መዘገብለ ማለት ነው። አንድ ሪያል ሰደቃ ስትሰጥ 10 ሪያል እንደሰከተባለ እንጂ አንድ ባንድ አይደለም ማለት ነው። ማንኛውም ኢስቲግፋር አዝካር ዒባዳን ባደረክ ቁጥር ትንሽ ነው ከተባለ ባንድ 10 ነው የሚታሰብለ ማለት ነው። ከዛ በኋላ ደግሞ ባንድ አንድ 10 ብቻ ሳይወሰን እንደፈለገ በ20 በ30 በ70 በ100 በ1000 በሚሊዮኖችም እንደ ኢኽላሱ እንደ ኢባዳው አላህ የሚደራርብና የሚጨማምርለት አለ። ኢላ ሶማል ጾም ብቻ ሲቀር ጾም እናንተ በመታቁት ቁጥር የሚተመንና የሚለካ አይደለም። ይሄን ያህል ቀን የጾመ ይሄን ያህል ሐሰናት ተብሎ አይነገራችሁም። እኔ ብቻ ነኝ ማቀው እሱን ማለት ምክንያቱም ጾም ማለት ሶብር ነው የሶብር አካል ነው። ሶብር ደግሞ እነማ የወፈሳቢሩን አጅራሁም በغیر حساب ለአላህ ብለው የሚታገሱ ሰዎች የትግስታቸውን እንዲያ የሚመነዱት ያለ ስፍር ያለ ቁጥር ያለ መጠን ነው እንዳለው ጾምን እኔ ብቻ ነኝ እንዳውን ማቀው ኢላላህ አላህ Subhanahu Wa Ta'ala። ስለዚህ ይሄን የመሰለ ምንዳ የምናገኝበትን ስራ እንደቀላልና ያው አይገባም ማለት ነው። ጾም የኔ ነው የሚለው አነጋገር ብቻ ለጾም ደረጃና ማዕረግ በቂ ነው። በብዙ መልኩ ቢተነተን የተለያየ ዘርፎችን ሊያመጣ ይችላል ማለት ነው። ለምሳሌ አንድ ሰው 3-4 ልጆች ቢኖሩት ተነሱ ማከለ አንድ ልጅ እንደምታቁት ልጆች ሁሉ አይደለም አንዳንዶቹ አላህ ቀን አድርጎ የፈጠራቸውና ለእናት አባታቸው ልባውቃ ይሆናሉ። ሳታዘው አባዬ እንዲህ ላድርግ እንዴ እንደዚህ ቦታ ልሂድ እንዴ እያለ የልብህን የሚያደርስ ልጅ አለ። አንዳንዱ ደግሞ ስትጠራው እንኳን ያልሰማ መስሎ የሚያንቋጥጥሃል። እንደው አልተሰማኝ እንደ ሲለው እንዴ አልሰማሁም ይላሉ ሰውቱን እዛው ይያለ ማለት ነው የሚያበግ። ስለዚህ ይሄንን እንግዲህ ቅኑን ልጅ ልታመሰግነው ስትፈልግ ምን ትላለህ? የኔ ልጅ እኮ ገሌ ነው ትላለህ። አይ የኔ ልጅ ገሌ ነው በሌሎቹ ልጆች ማከል ማለት ነው። የዛ ጊዜ ይሄን ስትል ሁሉም ያንተ ልጅ መሆናቸውን ያውቃሉ። ይሄን ቃል ስትናገር ግን ልዩ ስሜት ያሳድርባቸዋል። እንደሱ ብቻ ነው ለልጅ አድርጎ የሚያው እኛስ ይላሉ ማለት ነው። ይሄን የሚለው ሰውየው ለምንድን ነው ሌሎችን ሊክዳቸው ሳይሆን ልባውቃ የኔ በጣም የአገልጋይና ቅን የልቤን የሚያደርግልኝ እሱ ነው ማለት ነው። እሱን እንግዲህ ከልጆቹ ማከል እንደዚህ ብሎ ሲያወድሰው ሞራሉ ከፍ ይላል ማለት ነው። ሌሎቹ ደግሞ ትምርት ያገኛሉ ልብ ካላቸው ለካኛ እንደ ልጅ አንቆጠረው ለምን እንደሱ እንደ ስለማንታዘዝ ስለማናገለግል ይሉና ወደፊት አቋማቸውን ለማስተካከል ያነሳሳቸዋል ማለት ነው። ስለዚህ ጾም የኔ ነው የሚለው ቃል አላህ Subhanahu Wa Ta'ala እንድናጣጥመውና ምን ፈልጎ ነው ይሄን ያለው ብለን ባህላዊ ጾም ሳይሆን አምልኮታዊ ጾም እንድንጾም ያስፈልጋል ማለት ነው። ባህላዊ ጾም እንደሚታወቀው አለመብላትና አለመጠጣት ብቻ ነው። ሌላው አላህ ጋር የሚደርሰው ጾም ግን ብዙ የምንከለከላቸው ብዙ የምናከናውናቸው ስራዎችን ያቀፈ ነው ማለት ነው። የዛ አይነት አላህ የሚወደው ጾም ከጾም በዱንያም በአኺራም ከአላህ ዘንዳ ቅርብ እንሆናለን። እንደዛ አይነት ጾም ለመጾም ራሳችንን ማዘጋጀት አለብን። ስለዚህ ረመዳንን ልንቀበል ነው ሲባል ረመዳንን በምን መልኩ ነው የምንቀበለው የሚል ጥያቄ አንስተን አላህ እንደሚወደውና ነብዩ እንዳስተማሩት አለይሂ ሰላቱ ወሰለም ለመጾም መዘጋጀት አለብን እንጂ የረመዳን እስትክባል ዝግጅት ማለት የሹርባ
መፍጨት ወይም እንደ ሳምቡሳ ማዘጋጀት አሲር መሸመት አይደለም። ምክንያቱም ጾሙ ነው እንጂ ብሎ አልተባለም ማለት ነው። ብዙ ሰዎች ብዙ ጊዜ እንዳው ምግብ የሚያልፍላቸው በረመዷን በሌላ ጊዜ የማያገኙትን የተለያዩ ምግቦች ከማጫሉ ማለት ነው። የሌለው እንኳ ቢሆን ያው አጅር አገኛለህ የሚል ጎረቤት አለል ኸይር ይሰጠዋል ማለት ነው። ይሄ የመብሊያ መውሲም ሆነ ማለት ነው። አትብሉ ማለት አይደለም። መብላት አላህ ርዝቅ ታመጣ ብትበላ ችግር የለው፣ ግን በዚህ ወር ራሳችንን ተቆጣጥረን ስሜታችንን ቀንሰን አላህ የሚወደውን ሰርተን ከአላህ ዘንድ የሚገኘውን ወረታ ለማግኘት መዘጋጀት ማለት እንጂ የተለያዩ ምግቦችን መቋደሱ ላይ አይደለም ቁም ነገሩ ማለት ነው። ስለዚህ አጅሊ የሆነውን ጊዜያዊ የሆነውን ጥቅምና ፍላጎት አስቀድመን ዘላቂ የሆነውን ጸጋና ክብር እንዳናጣ መጠንቀቅ ይኖርብናል ማለት ነው። ጾም ረመዷን እንግዲህ አላህ ሱብሓነሁ ወተዓላ የመረጠው ከመሆኑ የተነሳ በሱ ውስጥ ብዙ ፈዳኢሎችን አስቀምጧል። ሊላሂ ፊ ኩሊ ለይለቲን ዑተቃኡ ሚነናር፣ በረመዷን በሁሉም ሌሊቶች ከመጀመሪያ እስከ መጨረሻ አላህ ለጀሃነም የሚዳርግ ስራ ሰርተው እስከ መጨረሻው ይቀጣሉ ተብሎ የተወሰነባቸውን ሰዎች ለረመዷን ክብር ሲል በየዕለቱ ነፃ ያወጣቸዋል። ረመዷን እንግዲህ አላህ ሱብሓነሁ ወተዓላ የተከበረ ወር ከመሆኑ የተነሳ በእያንዳንዱ ሌሊት ምናልባት በሺ በሚሊዮን የሚቆጠር ሊሆን ይችላል በዓለም ደረጃ የሚምርበት መውሲም ነው ማለት ነው። እንደገና በዛው ልክ ደግሞ ደረጃቸውን ከፍ የሚያደርግላቸዋል፣ መግፊራ የሚያጎናጽፋቸው እነዛን ያድርገንና በዛ መልክ ተወዳድረን እኛም እንደ ወዳጆቹ እሱን የሚያስደስት ጾም ጾመን ለእነሱ የሚገባቸው መስተንግዶ ለእኛም ድርሻ እንዲሆነን መጣጣርና መሞከር ይኖርብናል ማለት ነው። የዚህ አይነት ትርጉም ያለው ጦም እንድንጦም ያስፈልጋል። አለበለዚያ በተለምዶ ዝም ብለን ጾምን እያል መራብና መጠማት ብቻ እንዳይሆን ዕጣ ፈንታችን ጠንቀቅ ማለት ይኖርብናል ማለት ነው።